ሰላም ዘብ ቆማለ ሁሌም ለፍት ፍት እታገላለ ሁሌም ለሰላም ሰላም ዘብ ቆማለ ሁሌም ለፍት ፍት እታገላለ አዲስ ፖሊስ አዲስ ፖሊስ ተነስተልን የተወደዳችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? የለቱን የአዲስ ፖሊስ ፕሮግራም ይዘን ቀርበናል። ፕሮግራሙን የመራው ምክትል ኢንስፔክተር ተዘራብሽር አብሪያችሁ ቆያለሁ። አብራችሁን እንድትቆዩ ኮዲዮ ጋብዘናል። ወደ መጀመሪያው ፕሮግራማችን እናልፋለን። የመጀመሪያው ፕሮግራማችን በባቡር መሰረተ ልማት ላይ በተለይም ለባቡር ተብሎ በተዘረጋ የኤሌክትሪክ ገመድ ላይ የስርቆት ወንጀል የፈጸሙ ተጠርጣሪዎችን በተመለከተ ባልደረባችን ኮንስታብል ዓለም ልጅ ዓለም ያዘጋጀው ፕሮግራም አለ። ፕሮግራሙን የምታቀርበው ደግሞ ምክትል ኢንስፔክተር አልማዝ አባይነህ ናት። ከፕሮግራሙ ጋር መልካም ቆይታ ይሁንላችሁ። የአዲስ አበባ ቀላል ባቡር ፕሮጀክት በ475 ሚሊዮን ዶላር ግንባታው ተከናውኖ አገልግሎት መስጠት ከጀመረ አመታትን አስቆጥሯል። በመዲናችን የሚስተዋለውን የትራንስፖርት ችግር ለመቅረፍ ከፍተኛ አስተዋጽኦ እያበረከተ ይገኛል። ይህ የቀላል ባቡር ትራንስፖርት በቀን ከ80000 እስከ 120000 ለሚደርሱ ሰዎች የትራንስፖርት አገልግሎት በመስጠት ላይ ይገኛል። ይሁን እንጂ ይህ ቀልጣፋና ተደራሽ የባቡር ትራንስፖርት የተለያዩ ተግዳሮቶች ሲያጋጥሙት ይስተዋላል። የትራንስፖርት ችግሩን ለማቃለል የተለያዩ አማራጮችን የከተማው አስተዳደር እየወሰደና አማራጭ የትራንስፖርት አገልግሎት ሰጪዎችን እየመደበ ለህብረተሰቡ አገልግሎት እየሰጠ ነው። የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎትም በከተማዋ የሚስተዋለውን የትራንስፖርት ችግር ለመቀነስ ለህብረተሰቡ አገልግሎት ከሚሰጡ አማራጮች መካከል አንዱና በርካታ ተጠቃሚዎች ያሉት ዘርፍ ነው። ባቡሩ ብዙ ጥቅም ነው ያለው። እንደኛ ሀገር ያው ትራንስፖርት አስቸጋሪ ነው። በተለይ እኛ አቅም ያላቸው ሰዎች በራሳቸው መኪና ነው የሚሄዱ። በአብዛኛው ህብረተሰቡ ግን ይህን ባቡር ነው የሚጠቀመውና እንደዚህ አይነት ድርጊቶች በጣም ሊወገዙና አስፈላጊው ቅጣት ሊሰጣቸው ይገባል። በተለይ ይሄ ባቡር ከጀመረ በኋላ ብዙ የትራንስፖርት ችግሮች ተቀርፈዋል ብዬ አስባለሁ። ምክንያቱም በአውቶቡስ ታክሲ እነዚህ ነገሮች ከእንትንም አንጻር የመንገድ አብዛኛው ክራውድድም ከመሆኑ አንጻር ባቡርን የሚያቆመው ነገር ስለሌለ ያ በጣም ትልቅ አስተዋጽኦ ነው ያደረገው ባቡሩ ማለት ነው። እሱ ተቋረጠ ማለት ትልቅ የኢኮኖሚም የተለያየ ችግሮችን የሚፈጥር ነው። ትልቅ የሚባል አስተዋጽኦ እያበረከተ ይገኛል። ምክንያቱም አሁን እንደምታውቁት የትራንስፖርቱ ፍላጎት በጣም ከፍተኛ ነው። የምታዩት የታክሲው ግፊያ ሰልፉ በጣም ከፍተኛ ነው። ኢቭን እኛም ትራንስፖርት ካቀረብን በኋላ የኛ መሳፈሪያ ጣቢያ ላይ የሚሳፈሩ በርካቶች ናቸው። ባቡሩ እንግዲህ የዲዛይን ካፓሲቲው አጠቃላይ በሰው ሲተመን የሚቀመጠው የሚቆመው 317 ነው። አሁን ባለው ሁኔታ በትራንስፖርት ፍላጎት አንጻር ከዛ በላይ ይጨናልና ትልቅ የሚባል አስተዋጽኦ እያደረገ ነው ብዬ አስባለሁ። ከዋጋም አንጻር ሲታይ ከሌላው የትራንስፖርት አገልግሎት ከሚሰጡ ተቋማት ከታክሲዎች ከሌሎችም ከባስም ከሚሰጠው የኪሎ ሜትር ካቨሬጅ ምክንያቱም ለምሳሌ የምስራቅ ምዕራቡንም ብታይ ከአያት ወደ ጦር ኃይሎች የሚሄደው ከቃሊቲ ወደ ጊዮርጊስም የሚሄደው ትልቅ ዲስታንሱ በጣም ትልቅ ነው። ኮስቱ ግን 4 ብር ነው። ስለዚህ ይሄ ማህበረሰቡን ከዋጋ ማንጻር ብታየው ዝቅተኛ መካከለኛም ለሆነ ማህበረሰብ በጣም ተደራሽ ነው። የባቡር ትራንስፖርቱ የተሳለጠና ቀልጣፋ የትራንስፖርት አገልግሎት እየሰጠ ቢሆንም የተለያዩ የወንጀል ድርጊቶች እየተፈጸሙበት በመሆኑ የባቡር አገልግሎት አሰጣጡ ሲስተጓጎል ይስተዋላል። በባቡር ትራንስፖርት መቆራረጥ ምክንያት ተቋሙ ከመያገኛው ገቢ በተጨማሪ ህብረተሰቡም ተጎጂ መሆኑን ያነጋገርናቸው ግለሰቦች ይገልጻሉ። በመጀመሪያ ይሄ በጣም አደገኛ ነው። ምክንያቱም ኦፕሬሽን ላይ በጣም ጣጣ ያመጣ ነው ማለት ነው። ሁሌም የሚቆምበት በዚህ ምክንያት ነው። ኬብሎች ሲቆረጡ ብዙ ሲስተሞቹ ይቋረጣሉ። ለምሳሌ ሲግናል ይቋረጣል፣ ሲስተሞቹ እንዳለ ይቋረጣሉ ማለት ነው። ብዙ ጊዜ ባቡሮች የሚቆምበት ምክንያት ይሄ ነው ማለት ነው። ሌሊት ነው የሚቆረጠው። ባቡሩ ጠዋት ሲወጣ የተቆረጠ ነገር ነው የምናየው እኛ። ሌሊት ነው የሚቆረጠው፣ ማታ ተቆርጦ ያድራል። ማታ ጠዋት እኛ እዚህ ስንመጣ ኦፕሬሽኑ መሄድ አይችልም። ምክንያቱም ፓውሩ ይቋረጣል፣ ሲስተሞቹ ይቋረጣሉ።
ከኦሲ የሚባል ዲፓርትመንት አለ። ከኦሲ ጋር የሚገናኝ ሲስተሞቹም ሁሉም ይቋረጣሉ ማለት ነው። ሲግናሎቹ ይቋረጣሉ። ስለዚህ ህዝቡም እንደዚህ ይጉላላል ማለት ነው። ጉዳቱ ያው እንደሚታወቀው በዋናነት ተጎጂ ህብረተሰቡ ነው። ያ ማለት የትራንስፖርት መቋረጥ ካለ ብዙ የሚያስከትሉ ችግሮች አሉ። ስራ በጊዜ ያለመድረስ፣ በኢኮኖሚ በተለያየ ምክንያት ትልቅ ችግር ነው የሚፈጠረው። የባቡር ሀዲድ ገመዱ አንድ ገመድ ከጎደለው ምን ያህል እንደሚጎሳቆል ዛሬ ጧትም ከጧት ጀምሮ ሲቆምም በየመንገዱ ሲቆም እያየነው ነው። ሰውም እየተንገላታ ነው። ይሄ ባቡር መንገድ ልማት ነው። የመላው እንደ አፍሪካን ቢታይ ተጠቃሚ ነን ሁላችንም። ይሄንንም ከህዝቡ ጋር ሆነን ይሄንን መንገድ የመጠበቅ መብት አለን። ስለዚህ እነዚህ ነገሮች ግን ተጠቃሚ ይሆን በአንድ ጎን እንደዚህ የሚፈርስ ልማት የሚፈርስ ከሆነ በጣም አስቸጋሪ ነው። የባቡር ትራንስፖርቱ ቀልጣፋና ተደራሽ የሆነ አገልግሎት እንዳይሰጥ በተለያዩ ጊዜያት የሚከሰቱ የትራፊክ አደጋዎችና የሚፈጸሙ የስርቆት ወንጀሎች መበራከት ምክንያቶቹ ሲሆኑ ከፍተኛ ጉዳትም እያደረሰ መሆኑን የአዲስ አበባ ቀላል ባቡር ትራንስፖርት የጥንቃቄና ደህንነት ስራ ክፍል ኃላፊ ወይዘሮ ሳምራዊት አቡበከር ይናገራሉ። አሁን እናያቸው በርካታ ችግሮች አሉ። ይሄ ምን ሰጠውን አገልግሎት የሚያስተጓጉሉ አንደኛና ዋንደኛው የትራፊክ አደጋዎች ናቸው። የትራፊክ አደጋዎች በባቡርና መኪና መሸጋገሪያ ላይ ይደርሳሉ። በዋና በእኛ ሴክሽን በምንለው በመሃል በስቴሽን መካከል በአንዱና በአንዱ ስቴሽን መካከል በሚኖረው መሰረተ ልማት ላይ በርካታ መኪኖች ወደ መሰረተ ልማቱ ይገቡና አገልግሎቱን እንዳንሰጥ ያስተጓጉሉናል። ያ ብቻ አይደለም፣ ቋሚ ጉዳትም ያመጣሉ። መመለስ በቀላሉ መመለስ የማይችል የመሰረተ ልማቱ ንብረቶች ላይ ጉዳት ይደርሳል። አጥር ይጋጫል፣ አጥሮች ይፈርሳሉ። የመገናኛ የሲግናል ኤንድ ኮሙኒኬሽን የምንላቸው የኛ እቃዎች ይጎዳሉ፣ ባቡር ይገጫል። በርካታ ችግሮች አሉና ይሄ ዋነኛው ነው። ኦልሞስት ከዚህ በፊትም ተገልጿል። በዚህ ብቻ ከ20 ሚሊዮን ብር በላይ ጉዳቶች ደርሷል። አጠቃላይ ከ2015 ጀምሮ ማለት ነው። ሁለተኛው በዋናነት ስርቆት ነው። የቀኑ ትራንስፖርት አገልግሎታችን በአዲስ አበባ ፖሊስ ኮሚሽን በተወርዋሪ ኃይል ጥበቃ እየተደረገለት ነው። ባቡር ላይ አጃቢዎች አሉ። በየስቴሽኑ የተመደቡ ፖሊሶች አሉ። ዲፖት ላይም ፖሊሶች አሉ። የኃይል ማሰራጫ ጣቢያችን ላይም ቀን ላይ ከጠዋቱ 12 ሰዓት እስከ ማታ 6 ሰዓት በሚሰጠው አገልግሎት ላይ አብረው ናቸው። ከማታ ከ6 ሰዓት በኋላ እስከ ሌሊቱ 10 ሰዓት አካባቢ ባለው ሰዓት ላይ ግን በርካታ ስርቆቶች ይፈጸማሉ። በተለይ ደግሞ የኬብል ስርቆቶች ይፈጸማሉ። ኬብል ስርቆቶች አሉ። ሌሎችም የእሳት ማጥፊያዎች ይሰረቃሉ። ተያያዥ የሆኑ ኢኩፕመንቶች የባቡር መሰረተ ልማት ላይ ያሉ መሳሪያዎችም ስርቆት ይፈጸምባቸዋል። እሱ አንድ ችግር ነው። ሌላ ሶስተኛው እንግዲህ ማህበረሰቡ በተወሰነ ደረጃ ከቸልተኝነት የተነሳ ይሻገራሉ፣ ባልተፈቀደ ቦታ ላይ ይሻገራሉ። በዚህም ሰው ይገጫል፣ ይጎዳል፣ የሚሞትም አለና ባልተፈቀደ ቦታ ላይ የመሻገር ሌሎች አክቲቪቲዎችን የመፈጸም ነገሮች አሉና እነዚህ ለእኛ ትልቅ ተግዳሮት ሆነውብናል። አገልግሎቶች በየአካባቢው ለባቡር መስመሩ የተገጠሙ የደህንነት ካሜራዎችና ለአቅመ ደካሞችና ለአካል ጉዳተኞች ተብለው የተገጠሙ አሳንሰሮች በተለያዩ ጊዜ በሚፈጸሙ የኬብል ስርቆቶች ምክንያት አብዛኛዎቹ አገልግሎት እየሰጡ አለመሆናቸውን ወይዘሮ ሳምራዊት ተናግረዋል። የስፔር ፓርት ኢሹ አለብን። ስፔር ፓርቶቹ እንዲሁ በቀላሉ ከሀገር ውስጥ የሚገኙ አይደሉም። ዶላር ይፈልጋል፣ ቀጥታ ግንኙነት ይፈልጋል። ከሀገር ውጭ ካሉ ከአቅራቢዎች ጋር በጣም ብዙ ስራ ይፈልጋል እና እንዲሁ በቀላሉ የምታገኘው አገር ውስጥ የምታገኛቸው እቃዎች አይደሉም። ስለዚህ በጣም ከባድ ሁኔታ ላይ ነው ያለው። ማህበረሰቡም ይሄ ማወቅ ይጠበቅበታል። ይሄ ስርቆት ቀላል አይደለም። ቀላል ተራ ስርቆት አይደለም። ቀላል ኬብል ቆርጦ መሄድ አይደለም። ከጀርባ ብዙ ችግሮች እያስከተለ ነው።
እና አሁን ያሉ ካሜራዎች ስራ አይሰሩም። በልደታ ክፍለ ከተማ አብነት አካባቢ በሚገኘው የባቡር ፌርማታ ላይ ጨለማን ተገና አድርጎ የባቡር መስመር የኤሌክትሪክ ሹቦ ሲቆርጥ እጅ ከፍንጅ ከተያዘ ተጠርጣሪ በመነሳት ተጨማሪ 9 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው መሆኑን የልደታ ክፍለ ከተማ ፖሊስ መምሪያ የልዩ ልዩ ወንጀሎች ምርመራ ቲም ኃላፊ ኢንስፔክተር ታምራት ቻለው ይናገራሉ። ሳዋ የቀላል ባቡር ኮርፖሬሽን አብዛኛውን ከሚያልፉባቸው መንገዶች አንዱ በልደታ ክፍለ ከተማ ፖሊስ መምሪያ ሲሆን በዚህም በ 20/08/2013 ዓመተ ምህረት ከሌሊቱ በግምት ወደ 8 ሰዓት አካባቢ ላይ አንድ ተጠርጣሪ እዛ አካባቢ የባቡሩን ኬብል በመቁረጥ ሲንቀሳቀስ እጅ ከፍንጅ በወንጀል መከላከል አባሎች የተያዘበት ሁኔታ ሲኖር ከዛ ከተያዘ በኋላ ግን በልደታ ክፍለ ከተማ ፖሊስ መምሪያ ውስጥ ምርመራውን ትኩረት በመስጠትና ከፍተኛ የሆነ እንቅስቃሴ በማድረግ ከአንድ ተጠርጣሪ ተነስተን ወደ 10 ተጠርጣሪዎችን የሚያስሩት ተሰርቷል። በዚህም መዝገቦችን ስናደራጅ ወደ 7 መዝገቦችን ያደራጀን ሲሆን እንዳጠቃላይ የተፈጸመው አፈጻጸም በተመለከተ ተጠርጣሪዎችን በተለይ 2 ተጠርጣሪዎች ልጁን ከያዘን በኋላ ፖሊስ ባደረገው ምርመራ ማካኝነት ድጋሚ ሊፈጽሙ ሲሉ ከተጠርጣሪ ከተያዘ በ23 ደግሞ ሌሎች ተጠርጣሪዎች እንደገና ወንጀል ሊፈጽሙ ሲሉ እጅ ከፍንጅ የሚያስራ የተሰራበት ሁኔታ ነው ያለው። ይህ የባቡር መስመር ሲዘረጋ ከፍተኛ ወጪ ወጥቶበት የተሰራ እንደሆነ እየታወቀ በግለሰብ ደረጃ ለመጠቀም ተብሎ በአገር ኢኮኖሚ ላይ እንዲህ አይነት ተግባር መፈጸሙ ተገቢ አይደለም። በባቡር መስመሩ ላይ በደረሰው ጉዳት ምክንያት መልሶ ለመጠገን ከፍተኛ ወጪ የሚጠይቅ መሆኑን ኃላፊዋ ይገልጻሉ። በ475 ሚሊዮን ዶላር ወጪ ወጥቶ የተሰራ መሰረተ ልማት ማጣት አንድ ነገር ነው። ምክንያቱም እሱን ለመመለስ የሚፈልገው ኮስት በጣም ሃይ ነው አይደለ? በዛው ልክ ጥገናው ሲታከናወን ወጪ ታወጣለ። እሱ ማግኔትም ሌላ ጥያቄ ነው በቅርበትና እሱ አንድ ችግር ነው። እሱ እንዳለ ሆኖ ደግሞ ጥገናውን ባለው ነገር እጃችን ላይ ባለው በስቶ ውስጥ ባለን ጥገና ለማካሄድ ሲሞከርም የሚፈጁ ቀናቶች አሉ። ለደታ ላይ ስርቆት ፈጽመው እጅ ከፍንጅ የተያዙበት አንድ ኬዝ ላይ እሱን ወደ ሰርቶ ለመመለስ 3 ቀን ፈጅቷል። በዛ መሃል አንተ አንደኛ ማህበረሰቡ ተጓጓላ አይደለ? ሁለተኛ ድርጅቱ ከ80,000 እስከ 120,000 ሲያጓጉስ ገቢው ከ300,000 ብር በላይ ገቢ ኖሯል። ከዛ በላይም ሊኖረው ይችላል። ያንንም ማጣት ነው ይሄ አለ። ስለዚህ ይሄንን ጉዳት እናስተናግዳለን። በአዲስ አበባ ቀላል ባቡር ትራንስፖርት ላይ የሚፈጸሙ የስርቆት ወንጀሎችን በጋራ ለመከላከል በትኩረት እየተሰራ መሆኑን ኢንስፔክተር ታምራት ቻለውና ወይዘሮ ሳምራዊ ታውበከር ይናገራሉ። እንደ ኮሚሽንም ብሎም እንደ ልደታ ክፍለ ከተማ ፖሊስ መምሪያ በተለይ መሰረተ ልማት አካባቢ ላይ አባሎችን መድቦ ይሰራል። የአዲስ አበባ ፖሊስ ኮሚሽንም ከአዲስ አበባ ፖሊስ ኮሚሽን የሚመጡም የራሳቸው እንደዛ ካይተ መድቦ የሚሰሩ አሉ። ነገር ግን ፖሊስ እንደዚህ አይነት ነገር ብቻውን ጠብቆ ሊከላከል ስለማይችል ህብረተሰቡ ይሄን ነገር በመንገዘ በተለይ በባቡር ፌርማታዎች አካባቢ ላይ የተለያዩ እንቅስቃሴዎች ሲያዩ ለፖሊሶች ሪፖርት ማድረግ አለባቸው። በተለይ እነዚህ አይነት ነገሮች እየተፈጸሙ ያሉት ከሌሊቱ ከ4 እና 5 ሰዓት በኋላ ነው። አሁን ባለው ሁኔታ ከአዲስ አበባ ፖሊስ ኮሚሽን ጋር በቅርበት እየሰራን ነው። ያው ከላይ እስከ ታች ካለው አካል ጋር ማለት ነው፣ ከኮሚሽነር ጀምሮ እስከ ታች መምሪያ ድረስ ጣቢያዎች ድረስ አብረን ተናበን ለመስራት ጥረት እያደረግን ነው። በዋናነት አሁን በዘላቂነት የምንሰራቸው ስራዎች ይኖራሉ። ወደፊት ያሰብናቸው የተነጋገርናቸው በምን መልኩ እንሂድ የሚለው ከፖሊስ ጋር የምንሰራቸው ጉዳዮች ይኖራሉ። አሁን ግን የቀኑ ያው በተወርዋሪ ኃይል ከቨር እየተደረገ ነው። የማታው ግን ከክፍለ ከተማ ፖሊሶች ጋር በአዲስ አበባ ፖሊስ ኮሚሽነሩ በተሰጠው አቅጣጫ መሰረት በተለይ ከቅርብ ጊዜ ጀምሮ ጥብቅ የሆነ ጥበቃ የመከላከል ስራና የምርመራ ስራ እየተሰራ ይገኛል። ለዚህም ነው አንዱ ማሳያ አሁን በቅርብ ጊዜ እጅ ከፍንጅ የተያዙ ልጆች አሉ አይደለ? በሜክሲኮ አካባቢና በአብነት አካባቢ ጉዳት ሲያደርሱ ኦልሞስት አሁን እዛ ላይ የደረሰው ጉዳት በሁለቱ ብቻ አሁን በተያዘው ኬስ ከ800,000 ብር በላይ የሚያወጣ ስርቆት ፈጽመው ነው የተያዙት ልጆቹ። ሞስት አሁን እነሱ ከተያዙ በኋላ
ሚያዚያ 2021 አካባቢ ነው የሚሆነው። ከዛ በኋላ ምንም አይነት የሰርቆት መረጃ አልደረሰንም እየተፈጸመም አይደለም እና እውነት ለመናገር ትልቅ ሪሊፍ አግኝተናል። በመሰረተ ልማቶች ላይ የሚፈጸሙ ወንጀሎች የሀገር ኢኮኖሚ የሚያናጉ በመሆናቸው ህብረተሰቡ በእነዚህ መሰረተ ልማቶች ላይ ወንጀሎች ሲፈጸሙ ሊጠብቃቸው ይገባል። አጠራጣሪ ሁኔታዎችም ሲያጋጥሙ ጥቆማ መስጠት ተገቢ መሆኑ ተገልጿል። ይህ ሀብት የህዝብ ሀብት ነው እንጂ የግለሰብ ወይ ደግሞ የተወሰኑ ሰዎች ሀብት አይደለም። የሀገር ሀብት ስለሆነ እንደ ራሱ ሀብት እየጠበቀ እንዳልኩት ከሚጠብቁ ሰዎች ጋር በመተባበር ከፖሊስ ጋር በመተባበር በመጠቆም ልጆቻቸውን በማስተማር ያለ አግባብ እንደዚህ አይነት ስራ መሰራት እንደሌለበት በማስተማር ጭምር ህብረተሰቡ ሊተባበር ይገባል። ምክንያቱም ሀገር የምትጠበቀው በህብረተሰብ ነው። ያው ፖሊስ ወታደር የሚባሉት ያው አደረጃጀት ስለሆነ የሚሸፍኑትም የተወሰነ ቦታ ስለሆነ ሰፊውን ነገር መስራት ያለብን እኛ ህብረተሰብ ስለሆነ እንደ ራሳችን ሀብት ይሄንን ማንከባከብ አለብን። ህብረተሰቡ ግንዛቤው በዛ ደረጃ ሊሰፋ ይገባል። አንዳንዴ እኮ ሌባ ሰርቆ ሲሄድ ዝም ብለን እናያለን። ምን አገባኝ የሚባለው ነገር የለም። ምን አገባኝ አይባልም። ሀገር ከጠፋች እኛም እንደጠፋን፣ ሀገር ማለት ደግሞ ህዝብ ስለሆነ ይህንን ሀብት ጠበቅ ነው ማለት ራሳችን እንደጠበቅ ነው። በዛ ደረጃ ህብረተሰቡ ግንዛቤውን ሰፋ አድርጎ ማሰብ አለበት የሚል አመለካከት አለኝ። ኬብሎች ጋር በተያያዘ ፖሊስ በልደታ ክፍለ ከተማ ፖሊስ ለፖሊስ መጥቶ ማህበረሰቡ እንደዚህ አይነት ነገሮች እንደዚህ አይነት ቦታ ይጫናሉ እንደዚህ አይነት የተለያዩ ነገሮች ኢንፎርሜሽን ካለ ምርመራችንን ውጤታማ ስለሚያደርገን እንደዚህ አይነት ነገሮች ላይ ለፖሊስ ኢንፎርሜሽን ቢሰጡ። በተለይ ይህን ስራ ስንሰራ የክትትሉም የወንጀል መከላከሉም የምርመራው ክፍሉም የሰራበት ሁኔታ ያለና ከዚህ ደግሞ ጎን ለጎን ህብረተሰቡ ይሰጠን የነበሩ ኢንፎርሜሽኖች ህብረተሰቡ ያግዘን የነበሩ ነገሮች መልካም ስለሆኑ ህብረተሰቡ ሁልጊዜ ከፖሊስ ጎን እንዲቆም ጥሬን አስተላልፋለሁ። ነገ የተሻለ የትራንስፖርት አገልግሎት የምንጠብቅ ከሆነ ዘመናዊና ቀልጣፋ ምቹ የሆነ አገልግሎት የምንጠብቅ ከሆነ አሁን እጃችን ላይ ያለውን መሰረተ ልማት ተንከባክበን ጠብቀን ማስቀጠል መቻል አለብን ብዬ አስባለሁ እና እያንዳንዱ ግለሰብ እያንዳንዱ የመንግስት አካል ኃላፊነቱን በአግባቡ መወጣት መቻል አለበት ብዬ አስባለሁ። ውድ ተመልካቾቻችን፣ የተቀላጠፈ የባቡር ትራንስፖርት አገልግሎት ለማግኘት በአዲስ አበባ ቀላል ባቡር ትራንስፖርት ላይ የሚፈጸሙ የስርቆት ወንጀሎችን በጋራ እንከላከል የዕለቱ መልእክት ነው። አበቃን። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እንደተመለከታችሁት በመሰረተ ልማቶች ላይ የሚፈጸሙ ወንጀሎች ሁሉንም የህብረተሰብ ክፍል ተጎጂ ስለሚያደርጉ እነዚህን ወንጀሎች በመከላከል ሁላችንም የበኩላችንን ድርሻ ልንወጣ ይገባል እንላለን። በቀጣይነት ወደ ዜናዎቻችን ነው የምናልፈው። ዜናዎቻችንን በመምራት ዋና ኢንስፔክተር ማርቆስ ታደሰ አብሯችሁ ይቆያል። ከዜናዎቹ ጋር መልካም ጊዜ ይሁንላችሁ። ሰላም ጤና ይስጥልኝ። ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች እንደምን ሰንብታችኋል? የአዲስ ፖሊስ ዜናዎቻችንን ከዚህ እንደሚከተለው አስደምጣችኋለሁ። ከዜናዎቹ ጋር ዋና ኢንስፔክተር ማርቆስ ታደሰ ነኝ። የአዲስ አበባ ፖሊስ ኮሚሽን 393 አዲስ የትራፊክ ተቆጣጣሪና የወንጀል ምርመራ የፖሊስ አባላትን አስመረቀ። ተመራቂ ፖሊስ አባላት በሙያቸው ህዝብን በተገቢው መንገድ ማገልገል እንደሚጠበቅባቸው ተገልጿል። ኮንስታብል አባይነህን የማየው ዝርዝሩ እንደሚከተለው ያቀርባል። የምርቃ ስነ ስርዓት የተከናወነው ሐምሌ 4 ቀን 2013 ዓ.ም ምረት በአዲስ አበባ ፖሊስ ኮሚሽን ኮልፌ ማሰልጠኛ አካዳሚ ውስጥ ሲሆን በምርቃቱ ላይ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቶ አርጋው፣ ሌሎች በየደረጃው ያሉ የፖሊስ አመራሮችና ጥሪ የተደረገላቸው የተለያዩ አካላት ተገኝተዋል። የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቶ አርጋው የከተማዋን ሰላምና ደህንነት በንቃት ለመጠበቅ የተለያዩ በርካታ ስራዎች ከመሰራታቸው ባሻገር ተቋሙን የማዘመን ስራ እየተሰራ እንደሚገኝ ገልጸዋል። ኮሚሽነሩ አክለውም የዛሬ ተመራቂዎች
ፖሊስ ኮሚሽኑ በሁለቱም የሙያ መስክ ያለበትን ጥረት በመፍታት የህብረተሰቡ ፍላጎት ለማርካት ላቀለ ሚና እንደሚኖራቸው ተክሰው ህዝብን በጠያቂነት ማገልገል እንደሚጠበቅባቸው ማወቅ መስራት ይኖርባቸዋል ብለዋል። ህዝቡ ከኛ የሚፈልገው አገልግሎት በርካታ ነው። በፍትህ ጦት ምክንያት ሚንገላታ ዜጋ በየቦታው አለ። ስለዚህ ምርመራችን ጥራት ያለው ውጤታማ ሌሎችን በወንጀለኛም በህግ ተጠያቂ የማያደርግ ከሆነ ፍትህ ይዛባል ማለት ነው። ከምንም በላይ በስነ ምግባር የተሻለና ጥራት ያለው ስራ ፍትሃዊ አገልግሎት የምትሰጡ እንድትሆኑ በጥብቅ ማሳሰብ እንፈልጋለሁ። የአዲስ አበባ ፖሊስ ኮሚሽን ፖሊስ አካዳሚ ዳይሬክቶሬት ዳይሬክተር ኮማንደር የኖርቅ ጋረድ ባለፉት 3 ወራት በአካዳሚ ሰለጥነው የነበሩም በመርመራና በትራፊክ የሙያ ዘርፍ 393 የፖሊስ አባላትን ማስመረቅ መቻላቸውን ገልጸዋል። ተመራቂ የፖሊስ አባላት በተለይም አሁን ካለው ወቅታዊ ሁኔታ አንጻር ያለባቸው ኃላፊነት ድርብ በመሆኑ ራሳቸውን ሊያዘጋጁ እንደሚገባ አሳስበዋል። መልካም ድል ማስመዝገባችንን በማጠናከር እና በማስፋት የባንዳዎችና የጸረ ኢትዮጵያ ኃይሎችን ፍላጎት በማምከን አንድነታችንን የበለጠ እንደብረት እያጠነከር ባለንበት ወቅት ላይ እንገኛለን። ስለሆነም የዛሬ ተመራቂዎች የሚሰጣችሁ ተልዕኮ አሁን አገራችን ካለችበት ሁኔታ አንጻር ድርብ ኃላፊነት መሆኑን በመገንዘብ በሰለጠናችሁበት ሙያ አገራችሁን በብቃትና በታማኝነት በመወጣት የፖሊስ ኃይላችን እየፈጸመ ካለው ግዳጅ አንጻር ትልቅ አቅም በመሆን የከተማችንን ትልቅ ስጋት የሆነውን የትራፊክ አደጋን በመቀነስና የሚፈጸሙ ወንጀሎችን መርምሮ በማጣራት ማስጠየቅ አቅምን በመጨመር የሚኖራችሁ ሚና ከፍተኛ መሆኑን ተገንዝባችሁ ለሕዝባችን ሰላምና ደህንነት መረጋገጥ የራሳችሁን አስተዋጽኦ እንደምታበረክቱ አደራ ለማለት እወዳለሁ። የዕለቱ ተመራቂ ፖሊስ አባላት በበኩላቸው በቅንነትና በታማኝነት ወገንን ከትራፊክ አደጋ የመጠበቅና ወንጀለኞችን አሳድ በመያዝ ፍትህን ለማስፈን ጥረት እናደርጋለን ሲሉም ተናግረዋል። በወንጀሉ ረድፍ እኔም ገብቼ የላቀ የምርመራ ስራ ለመስራትና የህዝቡንም ጩኸት የህዝቡንም ውታ በመስማት ጥሩ የሆነ የምርመራ ስራ ለመስራት ፈልጌም ነው የገባት። እንደምታውቀው በከተማችንም በሀገራችንም የትራፊክ አደጋ እንደታወቀ በጣም አስከፊና አደገኛ የሆነ ነገር ነው። ወጣት ሽማግሌ፣ ወጣት ህፃን ምናምን ሳይል ሁሉንም የሚቀጥፍ በጣም አደገኛ የሆነ አደጋ ስለሆነ በቀጣይ ደግሞ ከነ የሚጠበቀውን ነገር መንግስት የተሰጠኝን አደራ በመቀበል እንደ ኮሚሽንም እንደ ሀገርም ያለብኝን አደራ ለመወጣት ከወዲሁ ራስን አዘጋጅቼ ለመውጣት አስቤያለሁ። የክረምቱ ጭጋጋማ የአየር ሁኔታ ለመንገድ ላይ ትራፊክ አደጋ ሊያጋልጥ ስለሚችል የመንገድ ተጠቃሚው ማህበረሰብ ተገቢውን ጥንቃቄ ሊያደርግ እንደሚገባ ተገለጸ። ዘገባው የኮንስታብል ዓለም ልጅ ዓለም ነው። ዝርዝሩን እንደሚከተለው ያቀርባል። በያዝነው የክረምት ወቅት ከባድ ዝናብና ጭጋጋማ የአየር ሁኔታ እንዳለ እየተመለከትን ነው። በመሆኑም የመንገድ ላይ ትራፊክ አደጋ ሰለባ እንዳንሆን አሽከርካሪዎች የተሽከርካሪ ደህንነት በማረጋጋት የአየርና የአካባቢ ሁኔታ ግምት ውስጥ በማስገባት ጭጋጋማ በሚሆንበት ወቅት መብራት መጠቀምን ባለመዘንጋት ፍጥነት በመቀነስ ለእግረኞች ቅድሚያ መስጠት ያለባቸው ሲሆን እግረኞች ከሚሸፍኑና ለመንገድ ትኩረት እንዳንሰጥ ሊያዘናጉ የሚችሉ ነገሮችን በመተው በተገቢውና በተፈቀዱ መስመሮች መንቀሳቀስ እንዳለባቸው ያነጋገርናቸው እግረኞችና አሽከርካሪዎች ገልጸዋል። በእግረኞች በኩል ያው መኪና ሰው ሰራሽ ስለሆነ በዚህ ክረምት ደግሞ የመንሸራተት ባህሪ ሁሉ ስለሚፈጠር አደጋ ሊያጋልጥ ስለሚችል እነሱም ከመኪና ጋር እልህ ከማጋባት ይልቅ አስተውሎ ቢሻገሩ መልካም ነው እላለሁ። ዜብራ ላይ ደግሞ የተለያየ አሁን ስልክ መናገር ቆሞ እዛ ጋር ዜብራ ምንም እንኳን የእግረኛ መሻገሪያ ቢሆንም ደግሞ ያው የመኪና መራመጃ ቦታ ነው፣ ያው መኪና የሚያልፍበት ቦታ ነው። ስለዚህ ያንን ተገንዝበው ግራና ቀኝን አይተው ከሀሳብ ነፃ ሆኖ መንገድ ሲጓዙ በተለይ አስፋልት ሲያቋርጡ ምንም አይነት ሀሳብ ውስጥ ባይገቡ መልካም ነው። መጀመሪያ መኪናው ቀን ሙሉ የሚሰራ መኪና ስለሆነ ጧት ስትነሳ ዘይትን ቼክ ታረጋለ፣ ውሃን ቼክ ታረጋለ፣ ጎማ ንፋስ ከቀነሰ ጎማ፣ አንዳንድ እንስሳትም ውስጥ ሊገባብ ይችላል ከስር እነሱን ቼክ አድርገ ነው ሞተር ከማስነሳት በፊት ዝናብ መጥረጊያ ንስቦክ ይሆን መሰረታዊ የሚባሉት ነገሮችን አስተካክለ ነው ወደ ስራ የምንገባው። ርቀትን ጠብቀ ማሽከርከር ነው አንደኛ። ጎማ ብዙ ጊዜ ዝናብ ርጥብ በሚሆን ሰዓት ጎማ ስለሚንሸራተት ርቀት እየጠበቅ ማሽከርከር አለብህ። ዝናብ መጥረጊያን ቼክ ማድረግ አለብህ። ዋናው ዝናብ መጥረጊያና ርቀት ነው፣ ዋናው ነገር ርቀት ነው። ጎማን ቼክ ማድረግ ከቀነሰ ራሱ ንፋስን ማስተካከል። አሽከርካሪዎች መጀመሪያ ፍጥነታቸው መቀነስ ነው። ከዛ እነዚህ የማሳያ ምልክቶችን ስፖኪዮም ይሁን መስታወቶችን ማጽዳት ነው በተቻለ መጠን። ከዛ በጣም መረጋጋት ያስፈልጋል። ምክንያቱም ሰዎቹ ዝናብ ዣንጥላ ከልለው ሊሄዱ ይችላሉ። አንተነ ያዳምጡም እኔ የሚሄዱበትን መንገድ እንጂ ለዚህ ሁሉ ኃላፊው አንተነ። በተቻለ መጠን እስከሚያልፉ መጠበቅ ነው። ክላክሶችን መጠቀም ነው።
ረጋ ብለ መሄድ ነው የሚያስፈልገው። በክረምት ወቅት የሚደርሰውን የመንገድ ላይ ትራፊክ አደጋ ለመከላከል የትራፊክ ህግጋትን የሚተላለፉ አሽከርካሪዎች ላይ ጥብቅ ቁጥጥር እያደረጉ መሆኑን በልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ዲቪዥን የእግረኛ ትራፊክ ቁጥጥር አባል የሆኑት ዋና ሳጅን አያሌው ዘመዴ ገልጸው፣ በተለይም ሰሞኑን በመዲናችን አዲስ አበባ የሚስተዋለውን ጭጋጋማ የአየር ሁኔታ ለመንገድ ላይ ትራፊክ አደጋ እንደሚያጋልጥ በመገንዘብ አሽከርካሪዎች የተሽከርካሪዎችን መሰረታዊ ነገሮችን በማሟላት እንዲያሽከረክሩና እግረኞችም ለትራፊክ አደጋ ከሚያጋልጡ ነገሮች ጥንቃቄ ማድረግ እንደሚገባ ተናግረዋል። አሽከርካሪዎች ያው ካለው ከወቅቱ ከዝናብ ወቅት እንደመሆኑ መጠን ክረምት እንደመሆኑ መጠን ያለ ሁኔታ አንደኛ ጭጋጋማ ነው። በተለይ የአየር ሁኔታው በጣም የተለየ ነው። እለቱን ሁሌ ዝናብ ስለሚዘም በተለይ አሟልት የጉለት ያለባቸው ተሽከርካሪዎች ላይ አስፋልት ላይ ጉለታቸውን አስተካክለው መሄድ እንዳለባቸው ነው። በተለይ የዝናብ መጥረጊያ ስፖኪዮ ሁለቱም የተሟላ የጎማ ሊሿቸውን አስተካክለው ለምን ለአደጋ ስለሚያጋለጣቸው ይህንን አሟልተው መሄድ እንዳለባቸው ነው። ተቀጥረው የሰሩበት ከነበረው ድርጅት ውስጥ 9 የፍሳሽ ማስተላለፊያ ቱቦ የሰረቁ 2 ተጠርጣሪዎች ተይዘው ምርመራ እየተጣራባቸው እንደሚገኝ ፖሊስ አስታወቀ። ዘገባው የኮንስታብል አባይነህን የማየው ነው። ዝርዝር አለው። ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ኢንዱስትሪ ሰፈር ነው። የማንቶ ኢንዱስትሪ ኃላፊነት የተወሰነ ግል ማህበር ጉዳይ አስፈጻሚ አቶ ከድር አብዶም በወቅቱ በማህበራቸው የንብረት ቆጠራና ምዝገባ እየተደረገ ስለነበረም ስለጠፋው ቃ እንዳላወቁና ሊያውቁ የቻሉትም ፖሊስ ንብረቱ የማህበራቸው እንደሆነ እንዲያረጋግጡ በጠየቀበት ወቅት ነው ብለዋል። ቃ ለመውሰድ ይከብዳል ሲባይገ እንትንም አለ ዘበኞች አሉ በኤጀንሲ የሚሰሩት። አሁን ያንን ነገር ቆም ብለን እንድናስብ ነው ያደረገን። ሁለት ደግሞ አሁን ይህ ቃ እንዴት ወጣ የሚለው ነገር አሁን ቆጠራ እያካሄድን ነበር። ያለውን ነገር ምርቱ ይታወቃል ያለውን ነገር ማለት ነው። በዛም ማወቅ ይቻል ነበር፣ ግን ቀድሞ ፖሊስ ያው ፖሊስና ህብረተሰብ አንድ ነው የሚለው ነገር አለ አይደል? ያንን ተንተርሶ ሳናመሰግን አላልፍም። አቃቂ ክፍለ ከተማ ፖሊስ መምሪያም ማለት ነው። ቀጣይ ያው ጥበቃውም አጠንከር ነው የመጀመሪያ ሞር ደግሞ ያው ከኛ የበለጠ ያለውን ኢንፎርሜሽን አካባቢው ላይ ኢንዱስትሪ ኤሪያ ነው። እዛ አካባቢ ምን አለ ምን የለም ምን ይበዛበታል ወንጀል አለበት ሌብነት አለበት የሚለውን ነገር የራሱን ኢንተለጀንስ ያደርጋል ብዬ ተስፋ አረጋለሁ። የቃሊቲ አካባቢ ፖሊስ ጣቢያ ወንጀል ምርማሪ ምክትል ሳጅን ወጣቴ ኑሬም ተጠርጣሪዎቹ ማንቶ ኢንዱስትሪ ኃላፊነት የተወሰነ ግል ማህበር ውስጥ ሰራተኛ በመሆን ተቀጥረው የሚሰሩ የነበረ ሲሆን ወንጀል ለመፈጸም ምቹ ሁኔታዎችን በመጠቀም 9 የፈሳሽ ማስተላለፊያ ቱቦ ወይም ኤርሆስ ቱቦም በማዳበሪያ ይዘው ሲንቀሳቀሱ በወቅቱ መደበኛ የወንጀል መከላከል ስራ ሲሰሩ በነበሩ የፖሊስ አባላት ጥርጣሬ ተይዘው አስፈላጊው ምርመራ እየጣራባቸው እንደሚገኝ ተናግረዋል። ሁለቱም ተጠርጣሪዎች በመመሳጠር ባልታወቀ ሁኔታ ከድርጅቱ ግቢ በማውጣት በቀይና በአረንጓዴ ማዳበሪያ ላይ ተሸክሞ በመድ ላይ እያለ ፖሊስ አባላቶች በሰዓቱ በስራ ላይ ነበሩ። በጥርጣሬ ሲይዛቸው ወደ ፖሊስ ጣቢያ ካመጡ በኋላ ንብረቱ ተፈቶ ሲታይ በአጠቃላይ በሁለቱ ማዳበሪያ ውስጥ የነበሩ 9 ጥቅል ኤር ሆዝ የሚባል ቱቦ የነበረና ምርመራው ጀምረን ለምርመራው ከተጠናቀቀ በኋላ ለክፍሉ አቃቢ ሕግ በማቅረብ ምርመራ መዝገቡ አቃቢ ሕግ ከተመለከተ በኋላ ወደ ፌደራል መጀመሪያ ደረጃ ፍርድ ቤት የአቃቂ ቃሊቲ ክፍለ ከተማ ምድብ ችሎት የተላከ መሆኑ ያለበት ሁኔታ አለ። መርማሪው አክለውም ሁሉም ሰው መሰል ድርጊቶች ለመከላከል ጥረት ማድረግ ይኖርበታል። በተለይም የድርጅት ባለቤቶች የቁጥር ስርዓታቸውን በማዘመንና ተገቢውን ዋስና ተያዥ ያላቸው ሰራተኞችን መቅጠር ይኖርባቸዋል ብለዋል። በአጠቃላይ የድርጅቱ የሰራተኛ አቀጣጠር በተመለከተ በቂ የሆነ ዋስትና ማቅረብ የሚችል ሰራተኛና ቁጥጥር ስርዓቱ አጠቃላይ በሁለት አይነት መሆን መቻል አለበት። አንደኛ በግልጽ የሆነ ጥበቃ ቁጥጥር ማድረግ መቻል አለበት። ሁለተኛ ደግሞ ዘመኑ ባፈራቸው ቴክኖሎጂዎች በመጠቀም የስውር የሆነ ካሜራዎችን በመጠቀም በዛ ልክ ሰራተኞቹን እንቅስቃሴ መቆጣጠር ከህብረተሰቡና ከድርጅቱ ግል ተቋማት ድርጅቶች ጋር ተያይዞ አንደኛ ከፖሊስ ጋር የነበራቸውን ቁርኝት በጣም የተጠናከረ መሆን መቻል አለበት። በየካ ክፍለ ከተማ መሪ አካባቢ መኪና በመስበር ስርቆት ሲፈጽም የነበረን ግለሰብ በቁጥጥር ስር በማዋል ምርመራ እያጣራ መሆኑን ፖሊስ አስታወቀ። ኮንስታብል ጸጋይ መርጋ ዝርዝሩ እንደሚከተል ያቀርባል። በየካ ክፍለ ከተማ ፖሊስ መምሪያ የመሪ አካባቢ ፖሊስ ጣቢያ ወንጀል መርማሪ የሆኑት ሳጅን ጌታቸው ብራኑ እንደተናገሩት ሰኔ 9 ቀን 2013 ዓ.ም ከጧቱ 2 ሰዓት ከ10 ገደማ ልዩ ቦታው አያት ሎሚያድ ሱፐርማርኬት ተብሎ በሚጠራው አካባቢ ወንጀሉ የተፈጸመ ሲሆን የግል ተበዳይ ቡና ለመጠጣት ጎራ ብለው ሲመለሱ የመኪናቸውን የኋላ በር በመስበር 12000 ብር የሚገመት ቶሺባ ላፕቶፕ እንደተሰረቁና ጉዳዩም በምርመራ ሂደት ላይ እንደሆነ ሳጅን ጌታቸው ይናገራሉ። እኛ ምርመራ ጀመርን።
ጊዜ ቀጠሮ አቀረብን። 13 ቀን የጊዜ ቀጠሮ ተሰጥቶን የምርመራ ሂደታችን አካሄድን። ባልተያዙ የተጠርጣሪዎች ላይም የምርመራ ሂደታችን ገና በሂደት ላይ ነው ያለው። ተጠርጣሪ ወንጀሉን ሲፈጽም ከተበዳዮች ጋር እኩል በመንቀሳቀስና የግል ተበዳዮችን ሁኔታ እየተከታተለ ለተጠርጣሪው መረጃ የሚሰጥ ግብረአበሮች እንደነበሩት የገለጹት መርማሪው ምርመራውን ከሚመለከታቸው አካል ጋር በመሆን የማፈላለግና ምርመራን የማጠናከር ስራ እየሰሩ እንደሆነና ህብረተሰቡ ንብረቶቹን ይዞ ሲንቀሳቀስ ጥንቃቄ ሊያደርግ እንደሚገባ ጠቁመዋል። በዋነኛነት ህብረተሰቡ ማድረግ ያለበት ምንድነው? ከዛ ቦታ ላይ በተደጋጋሚ ጊዜ የወንጀል ሁኔታዎች ይፈጠራሉ። በተደጋጋሚ ጊዜ እነዚያ የወንጀል ስጋቶች በአብዛኛው መኪና ላይ ነው የሚሰሩት። ሰዎቹም ጥንቃቄያቸው ምንድነው? የሚያስቆማቸውን ሰው እንኳን ጥበቃ መሆኑን መለየት አለባቸው። እና ህብረተሰቡ ማድረግ ያለበት ፓርኪንግ ትንሽ ብር ነው የሚከፈለው የሚሆነውና እዚያ የጥበቃ አለውን የጥበቃ አካል ኃላፊነት ለመስጠት ተጠያቂውንም ለማወቅ ኃላፊነት የመስጠት ስራ መስራት አለብን። ሌባ ይወስዳል አይወስድም ከወሰደው በኋላ ስለማዩ ይህን ጥንቃቄ ማድረግ አለብን። ይኸው አቁም ያለው ፓርኪንግ የሚከፈለውን ነገር ከፍለው ቢሄዱ የተሻለ ይሆናል። የተሽከርካሪውን የሰሌዳ ቁጥር እንዳይታይ በማድረግ ሿሿ እየተባለ የሚገለጸውን የማታለል ወንጀል ለመፈጸም ሲንቀሳቀሱ የነበሩ 9 ተጠርጣሪዎችን በቁጥጥር ስር በማዋል ምርመራ እያጣራ እንደሚገኝ የቦሌ ክፍለ ከተማ ፖሊስ መምሪያ ገለጸ። ዘገባው የምክትል ሳጅን አዳነ ደስታ ነው። ዝርዝሩ እንደሚከተለው ያቀርባል። 9 ተጠርጣሪዎች በቁጥጥር ስር የዋሉት በቦሌ ክፍለ ከተማ ወረዳ አራት ልዩ ቦታው 22 አካባቢ ነው። የቦሌ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ክፍሌ ክዳኔ ተጠርጣሪዎቹ በተለያዩ ጊዜያት በክፍለ ከተማው የተንቀሳቀሱ የትራንስፖርት አገልግሎት ሰጪ በመምሰል የሿሿ ወንጀል ፈጽመው ተሰውረው የነበሩ መሆኑን በመግለጽ ፖሊስ ባደረገው ክትትል በሰሌዳ ቁጥር ኮድ 3 42663 ኦሮ ነጭ ሚኒባስ ታክሲ የኋላ ሰሌዳና የፊት ሰሌዳ ጭቃ በመቀባት ሰሌዳውን አጥፈው ሲንቀሳቀሱ የነበሩ 9 ተጠርጣሪዎች በመያዝ ምርመራ ይጣራባቸው እንደሚገኝ ተናግረዋል። ታርጋዎችን ጭቃ መቀባትና በአሳቻ ሰዓት ላይ ቀደም ሲል በርካታ የተፈጸሙ ወንጀሎች አሉ። ያን መነሻ በማድረግ ነው ፖሊሶቹ አካባቢ ላይ እንቅስቃሴ እያደረጉ ባሉበት ነው እነዚህ ተከሳሾች የተያዙት። ተጠርጣሪዎቹ ያው ጊዜ ቀጠሮ ተጠይቆ በጊዜ ቀጠሮ ላይ ነው ያሉት። ምርመራውንም ሌሎች መዝገቦችም ላይ የግል ተበዳዮች ቀደም ሲል ወንጀል የተፈጸመባቸው የግል ተበዳዮችን እየጠራን የማስመረስ ስራ እየሰራን ነው ያለን። የትራንስፖርት አገልግሎት ሰጪ መስለው የስርቆት ወንጀል የሚፈጽሙ በመኖራቸው ህብረተሰቡ አውቆ የትራንስፖርት አገልግሎት በሚጠቀምበት ወቅት የወንጀል ሰለባ እንዳይሆን ሊጠነቀቅ ይገባል ሲሉ ዋና ሳጅን ክፍሌ ኪዳኔ አሳስበዋል። ከአዲስ አበባ ከተማ የተሰረቀው ተሽከርካሪ በደቡብ ክልል ወላይታ ዞን በ200,000 ብር ተሽጦ ከለርና ሰሌዳው ቢቀየርም በፖሊስ ቁጥጥር ስር መዋሉ ተገለጸ። ዘገባው የምክትል ኢንስፔክተር እመቤት ሀብታሙ ነው። ዝርዝሩ እንደሚከተለው ታቀርባለች። ሚያዚያ 19 ቀን 2013 ዓ.ም ከምሽቱ 1 ሰዓት ሲሆን በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ክልል ልዩ ቦታው ሳሙኤል ህንጻ ግቢ ውስጥ ነው የመኪና ስርቆት ወንጀሉ የተፈጸመው። ንብረትነቱ የአቶ ባይሉ ዘበነ የሆነ ኮድ 28938 አዲስ አበባ ቲዮታ ፒካፕ ተሽከርካሪ ካቆሙበት ቦታ በመጥፋቱ ለአዲስ አበባ ፖሊስ ሪፖርት ማድረጋቸውን ልዩ ልዩና የተደራጀ ወንጀል ምርመራ ዳይሬክቶሬት ክፍል መርማሪ ረዳት ኢንስፔክተር ሱልጣን ተቀሳ ገልጸዋል። መልኩ ቀይ ፒካፕ የሆነች መኪና ተሰርቃ አቤቱታ መሰረት ምርመራ ጀምረናል። በጀመርነው ምርመራ መሰረት በህብረተሰቡ ጥቆማ መሰረት የተለያዩ ተጠርጣሪዎችን የማያዝ ስራ ተሰርቷል። እንደ መርማሪው ገለጻ ወንጀሉን ማን ፈጸመው የሚለውን በማጥናትና ከፍተኛ ጥረት በማድረግ ተሽከርካሪው በጠፋ በሶስት ወር ውስጥ መገኘቱን ተናግረዋል። ሐምሌ 19 2013 ዓ.ም ወላይታ ሶዶ እኛ በህዝቡ ጥቆማ መሰረት ሄደን ቦታ ላይ ደረስን። መኪናው ከዚህ ከተሰረቀች በኋላ ከዚህ አዋሳ ለመሸጥ ወሰዱ 4 ሰዎች ሆኑ። ከዛ በኋላ አዋሳ ዋጋው ካልተስማሙ ወላይታ ሶዶ ወስዶ በ200,000 ብር ብቻ 1 ሚሊዮን እና ከዛ በላይ የተገዛ መኪናው በ200,000 ብር ተሽጦ የሌሎች ንብረት እንዲሆን የተደረገበት ሁኔታ አለ። ታርጋ ተቀይሯል። ሊብሬ ሌላ ተዘጋጅቷል። እነዚህን በጥርጣሬ ስንይዘው ከዛ በኋላ ሊብሬና እንትኑ ስናረጋግጠው ትክክለኛ መሆኑን አረጋግጠን መኪናው ነው ያመጣንበት ሁኔታ አለ። ከተያዙት ተጠርጣሪዎች አንዱ በግል ተበዳይ ሱቅ ውስጥ በቀን ሰራተኝነት የሚሰራ መሆኑንና የተሽከርካሪውን ቁልፍ ከተቀመጠበት ቦታ ወስዶ በማስቀረዝ ከሌሎች ግብረአበሮቹ ጋር በመሆን መኪናውን ወደ ደቡብ ክልል እንደወሰዱ በምርመራ ወቅት ማወቅ መቻላቸውን ረዳት ኢንስፔክተር ሱልጣን ተናግረዋል።
አቶ ባህሉ ዘበነ ከዝግጅት ክፍላችን ጋር ባደረጉት ቆይታ ተሽከርካሪው አጠገቤ ቢሆን እንኳን በምንም አይነት ለለየው በማልችልበት ሁኔታ ፖሊስ ተከታትሎ ንብረቴን ስላገኘልኝ ተደስቻለሁ ብለዋል። ከለሩ ቀይ ነው። ቀይ ነው። ታርጋው ኮድ 2 ነው። 89938 ነው ታርጋው። በዚህ ላይ ውስጥ ወንበሮቹ ራሱ የፋብሪካ ወንበር ነበር የነበረው። አሁን ቆዳ ነገር ለብሷል። ቀለሙም በቃ ሙሉ ለሙሉ ተቀይሯል። ግን አጋጣሚ ሆኖ ከኋላ እንት ሲደረግ እንግዲህ ራሳቸው እንት ያደረጉት ነው። ሲጫር ራሱ ቀዩ ቀለሙ ወጣ። ስፈልግ የነበረው ቀይ ከለር መኪና ነው። አዋሳም ሲሄድ በጣም ብዙ ቀይ መኪኖች አስቆሜ ቼክ አስደረገናል ከፖሊሶቹም ጋራ እኔም። እና በእንደዚህ አይነት ቦታ መኪናው አጠገቤም ቆሞ ቢሆን በፍጹም ላቀው አልችልም። ምክንያቱም ከለሩ ስለተቀየረ ታርጋውም ስለተቀየረ ቢያንስ እኔ አሁን ከለሩ ይቀየራል ቢባል ታርጋው ይለወጣል ብዬ አልገምትም ነበረ። ምክንያቱም ታርጋ ቀላል ነገር አይደለም፣ ዝም ብሎ ከየትም የሚገኝ ነገር አይደለም። ግን ይሄ ሁሉ ነገር ሆነ ወላ ቦሎ ሁሉ ተለጥፎበት ነው የተገኘ። እና በጣም ከባድ ነው። በፖሊሶቹ ክትትል የነሱ እውቀት ባይኖር ሊገኝ አይችልም። ባሳለፍነው በጀት ዓመት በከተማችን አዲስ አበባ ከተሰረቁ ተሽከርካሪዎች መሀል 91 መኪኖች በተለያዩ ክልሎችና በአዲስ አበባ ከተማ ውስጥ መያዛቸውን ልዩ ልዩና የተደራጁ ወንጀል ምርመራ ዳይሬክቶሬት ክፍል አስታውቋል። በቂርቆስ ክፍለ ከተማ የጎረቤቶቹን አለመኖር እንደምቹ አጋጣሚ በመጠቀም የስርቆት ወንጀል የፈጸመው ግለሰብ መያዙን ፖሊስ አስታወቀ። ምክትል ሳጅን አባብል ከበደ ዝርዝሩን እንደሚከተለው ታቀርባለች። ከሩቅ ዘመድ የቅርብ ጎረቤት ይሻላል ይባላል። ይህ አባባል በክፉም ይሁን በመልካም ነገር በቅርብ ያለ ሰው አስፈላጊ መሆኑን ያመለክታል። በተለይ ጎረቤት የተከፈተ ዘግቶ የወደቀ አንስቶ የሚያቆይ መልካም ጎረቤት እንዳለ ሁሉ አንዳንድ ግለሰቦች ከዚህ በተቃራኒ እኩይ ተግባር ፈጻሚዎች አሉ። እንደ ማሳያ በቂርቆስ ክፍለ ከተማ ካዛንቺስ አካባቢ የዩቲዩብ ስቲያ ባርና ሬስቶራንት ባለቤቶቹ አለመኖራቸውን በማረጋገጥ ተጠርጣሪው በጭስ ማውጫ ቀዳዳ ውስጥ በመግባት ንብረት ሰርቆ ሊያመልጥ ሲል የተያዘ መሆኑን የግል ተበዳይ ወይዘሮ መንበረ ጉልላት ገልጸው ድርጊቱ ተገቢነት የሌለው ነው ብለዋል። ሁርለት ተደውሎልን ለካስ ስጋ ቤቱ ዱብ ሲል ምንድነው አሁን ሲሄ ነገር ሌባ ነው የገባው ብሎ የምጣ ይምጣ በቃ እጃችን እንሰጣለን ብለው የታሸገ በር ግንጥል አድርገን ገባን። ስንገባ ቤቱ ልፍ ብሎ በጨለማው ስለነበረ ልፍ ብሎ ተደበቀብን። ከዛ አረ ሌባ ነው ብለን ፖሊስ እንጥራ ፖሊስ ማወቅ አለብን ብለን ፖሊስ ያው ስንጠራ ያለበት ቦታ ላይ ተሰወረ። በጥርጣሬ ሲወጣ አንደኛው ፖሊስ ቆይ ብሎ ይሄ ዲፒ ፍሪጅ ትልቁ አለ እሱን ክፍት ስናረገው እዛ ውስጥ ተኝቶ ነው የተገኘው። መጀመሪያ ላፕቶፑን አውጥቶ ሽንት ቤት ሄዶ ደበቀ። ከዛም በኋላ እግዚአብሔር ሀቅሽ ነው ንብረትሽ ነው ሲለኝ ቻርጀሩን ረሶ ስለወጣ ተመልሶ ሲገባ ዱብ ብሎ ሲወርቅ ሌባ ነው ብለን ስንገባ በፖሊስ ኃይል እግዚአብሔር በቸርነቱ የእኛም ሀቅ እንዳይጠፋ ተብሎ እጅ ከፍንጅ ተያዘ። የቂርቆስ ክፍለ ከተማ የካዛንቺስ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን አስቻለ ወልደ ጊዮርጊስ ተጠርጣሪው ግለሰብ የስርቆት ወንጀል ሲፈጽም እጅ ከፈንጅ ተይዞ በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን ገልጸው ህብረተሰቡ ወቅቱ ክረምት እንደመሆኑ መጠን የተለያዩ ስርቆቶች ሊፈጸሙ ስለሚችሉ ቤቱንና አካባቢውን በንቃት መጠበቅ እንዳለበት መርማሪው ገልጸዋል። ተጠርጣሪው ወንጀሉን መፈጸም አቅዶ በጣራ በኩል ባለች የሆቴሉ ወይም የሬስቶራንቱ የኩሽና የጭስ ማውጫ ኩሽና ውስጥ በጣሪያ በኩል በመግባት ቤት ውስጥ ተቀምጦ የነበረ ኤችፒ ላፕቶፕ የዋጋ ግምቱ 18,000 ብር የሚገመት ንብረት ሰርቆ አውጥቶ እኛም ከሳሽ መጥቶ የከሳሽነት ቃሉን ከተሰጠ በኋላ ተጠርጣሪውን ይዘን አሁን ላይ በጊዜ ቀጠሮ አማካኝነት አስረን ምርመራ እያጣራን እንገኛለን። በመጨረሻም በቦሌ ክፍለ ከተማ ከ2 ሚሊዮን ብር በላይ በሆነ ወጪ ደረጃውን የጠበቀ የማህበረሰብ አቀፍ የፖሊስ አገልግሎት መስጫ ማዕከል በህብረተሰቡ ትብብር ተገንብቶ አገልግሎት መጀመሩ ተገልጿል። ዘገባው የምክትል ሳጅን አዳነ ደስታ ነው። ዝርዝሩን እንደሚከተል ያቀርበዋል። ማዕከሉ ተገንብቶ የተመረቀው ሐምሌ 24 ቀን 2013 ዓ.ም በቦሌ ክፍለ ከተማ ወረዳ 8 ቀጠና 5 በልዩ ቦታው ዋሽንግተን ተብሎ ከሚጠራው አካባቢ ነው።
በመርቃት ስነ ስርዓቱ ላይ ቦሌ ክፍለ ከተማ ፖሊስ መምሪያ ወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክተር ታላፊ ኮማንደር ያሲን ሁሴን ባደረጉት ንግግር በክፍለ ከተማው በ2013 ዓመተ ምህረት ብቻ 7 ማዕከላት በህብረተሰቡ ከፍተኛ ወጪ ተገንብተው አሁን ላይ አገልግሎት እየሰጡ ይገኛሉ ብለዋል። በቦሌ ክፍለ ከተማ ፖሊስ መምሪያ ሲኤምሲ አከብ ፖሊስ ጣቢያ ሐላፊ ዋና ኢንስፔክተር ካሳውን ነጋው እንደተናገሩት ማህበረሰቡን ያማከለ የጸጥታ ማስከበር ስራ በቅንጅት በመስራት በዘንድሮ ዓመት ብቻ በወረዳ 8 ላይ 2 የማህበረሰብ አቀፍ ፖሊስ አገልግሎት መስጫ ማዕከላትን አስገንብተው በ24 ሰዓት አገልግሎት እንዲሰጥባቸው በማድረግ ከዚህ በፊት ይፈጸሙ የነበሩ ወንጀሎችን መቀነስ መቻላቸውን ገልጸዋል። እነዚህ የፖሊስ ሴንተር የፖሊስ ማዕከል መገንባታቸው ለፖሊስ በአካባቢው ላይ ሆኖ ሰላሙን ደህንነቱን እንዲያረጋግጥለት ስለ ፍላጎት ስላለው ተደራሽነትን እኛም ለማረጋገጥ ስንል በየቀጠናው ላይ ካሉን 6 ቀጠናዎች ውስጥ በዚህ አመት ውስጥ 2 ቀጠናዎች ላይ የግንባታ ስራውን የተጠናቀቀ 24 ሰዓት አገልግሎት የሚሰጡ የፖሊስ ሴንተሮች ተመርቀው ለህዝብ አገልግሎት እንዲሰጡ የሆነበትን ሁኔታ አመቻችተናል። ሻለቃ ተሰማ ገርጋር የግንባታ ኮሚቴ ሲሆኑ ማዕከሉ 2 ሚሊዮን ብር ወጪ እንደተደረገበት ገልጸው የአካባቢ ማህበረሰብ ድጋፍ ከፍተኛ መሆኑን በመግለጽ ለቀጣይም በቅንጅት በመስራት የአካባቢያቸውን ሰላም እንደሚያስጠብቁ ተናግረዋል። እኛ ህብረተሰቡን ከቤት እስከ ቤት ዶር ቱ ዶር እያንኳኳን ነው እንጂ የራሳችን የቻለ ወይም ከመንግስት የተደረገልን ድጋፍ አይደለም። ስለዚህ በዛ መሰረት ይህንን ግንባታ ስንጀምር መነሻችን ይዘኔ የተነሳ ነው ህብረተሰቡን ነው። የቀጠናው አስተባባሪ ዋና ሳጅን አወቀ ታረቀኝ ማዕከሉ ተገንብቶ ለምርቃት በመብቃቱ የአካባቢው ህብረተሰብ ትብብር ከፍተኛ መሆኑን በመግለጽ የአካባቢው ጸጥታ ለማስጠበቅ የጸጥታው ባለቤት ራሱ ህብረተሰቡ ሊሆን ይገባል ብለዋል። ተደራሽ አገልግሎት ለማግኘት ማህበረሰቡ በአካባቢው የኮሚኒቲ ፖሊስ ግንባታ አስገንብቶ ለመቀጠል ጽኑ ፍላጎት ስላለው በየብሎኩ ያለ የጸጥታ ኮሚቴ የብሎክ ኮሚቴውን በማሰባሰብ አማካሪ ምክር ቤቶችን የአጠቃላይ የልማት ኮሚቴውን በማነጋገር ማህበረሰቡን በማወያየት ስለ ኮሚኒቲ ግንባታው ያለውን ጥቅምን በማስገንዘብ ያው ማህበረሰቡ እንዲረዳው በማድረግ ወደዚህ ጽንሰ ሐሳብ እንዲመጣና የተቻለውን በሙያውም በገንዘቡም በጉልበቱም ይህን ማዕከል ግንባታ እንድናሰራ ትልቅ አስተዋጽኦ ማህበረሰቡ የዚህ ቀጠና 5 ማህበረሰብ ከፍተኛ አስተዋጽኦ ያደረገበት ሁኔታ ነው ያለው። በምርቃት ስነ ስርዓቱ ላይም ድጋፍ ላደረጉ አካላትና በስራ አፈጻጸማቸው የተሻለ ለሆኑ አመራርና አባላት እውቅና ሰርተፍኬት ተበርክቷል። የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች ዝርዝር ዜናዎቻችን ይሄን በመሰለ መልኩ ተጠናቀዋል። ስለተከታተላችሁ እናመሰግናለን። ከቀሪ አዲስ ፖሊስ ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ እመኛለሁ። ዜናውን በማቅረብ ዋና ኢንስፔክተር ማርቆስ ታደሰ ከእናንተ ጋር ቆይታ አድርጌያለሁኝ። መልካም ጊዜ ይሁንላችሁ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ ከዜናዎቻችን ተመልሰናል። በቀጣይነት ለለት ወደ አዘጋጀ ነው ሁለተኛው ፕሮግራም ነው እምናልፈው። እንደሚታወቀው ወቅቱ ክረምት ነው። በክረምት ወቅት ደግሞ ዝናቡ የሚፈጠራውን ምቹ ሁኔታ በመጠቀም ወንጀል ፈጻሚዎች የተለያዩ ወንጀሎችን እንደሚፈጽሙ ይታወቃል። እነዚህን ወንጀሎች ለመከላከል ምን አይነት ጥንቃቄ ማድረግ አለብን? ይህንን በተመለከተ ባልደረባችን ኮንስታብል መልካሙ ዜና ያዘጋጀው ፕሮግራም አለ። ከፕሮግራሙ ጋር መልካም ቆይታ ይሁንላችሁ። የክረምት ወቅት በተለይም ለሀገራችን ለኑሮ መሰረት የሆነው አዝርት የሚዘራበትና ወደ ፍሬ የሚለወጥበት እንዲሁም አረንጓዴ ተክል የሚለመልምበት ወቅት ነው። አብዛኛው የግብርና ባለሙያ ይህን ወሳኝ ጊዜ ተጠቅሞ ጠንክሮ በመስራት ለምርታማነትና ለቁም ነገር የሚበቃበት ጊዜ እንደሆነ ይታወቃል። በመዲናችን አዲስ አበባም የከተማዋን ስነ ምህዳር ለመጠበቅ ክረምትን ተከትሎ ችግኞችን የመትከል ስራና የከተማ ግብርና ገጸ በረከት የሚገኙበት ተግባር በህብረተሰቡ ተጠናክሮ እየተሰራ ይገኛል።
የክረምት ወቅት ብርዱና ዝናቡን ለመሸሽ ሙቀት ነገር የሚፈልግበት ጊዜ እንደመሆኑ መጠን ክረምቱን እንደምቹ አጋጣሚ በመጠቀም ሰዎች ወጥተው ወርደው ያፈሩትን ንብረት ለመዝረፍ በክረምት ወቅት የሚንቀሳቀሱ ወንጀል ፈጻሚዎች እንዳሉ ይታወቃል። በፖሊስ ደግሞ በክረምት ወቅት የሚፈጸሙ ወንጀሎች መኖራቸውን መነሻ በማድረግ ወንጀል መከላከሉ ላይ ትኩረት በማድረግ እቅድ አውጥቶ የሚንቀሳቀስበት ወቅት ነው። ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች በያዝነው የክረምት ወቅት በመዲናዋ የሚፈጸሙ የወንጀል አይነቶችን ለመከላከል እየተሰሩ ያሉ ስራዎችንና መደረግ ያለባቸውን ጥንቃቄዎች በተመለከተ በጉልሌ ክፍለ ከተማ በተፈጸመ የስርቆት ወንጀል መነሻነት የሚመለከታቸውን ባለድርሻ አካላት አነጋግረን አንድ መሰናዶ ወደ እናንተ እናቀርባለን። አብራችሁን ቆዩ። እንደሚታወቀው በክረምት ወቅት ወንጀል ለመፈጸም ምቹ የተፈጥሮ ሁኔታዎች የሚባሉት ዝናብና ከዝናብ ጋር ተያይዘው የሚመጡ ብርድና የመጫጫን ስሜትን ለመከላከል በሚደራረቡ ልብሶች አማካኝነት ድምጽ ላይ ሰማ ይችላል። በክረምት ወቅትም በተሰብሮ ስርቆቶችና ሌሎች የወንብድና ወንጀሎች የሚፈጸሙ አካላት የሚስተዋሉበት ወቅት ነው። እነዚህ ወንጀሎች በሌሎች ወቅቶችም የሚፈጸሙ ቢሆንም ክረምቱ ግን ከሌላ ጊዜ በተለየ ሁኔታ ወንጀል ፈጻሚዎች ስለሚኖሩ ትኩረት የሚሻው ጉዳይ ነው። ህብረተሰቡ ለሊት በሚተኛበት ጊዜ ከተፈጥሮ ጋር ተያይዞ የሚከሰቱ ያው የሚኖሩ ሁኔታዎች አሉ። ቀንም ቢሆን ሰዎች አካባቢያቸውን በቅርበት ለመከታተል ማያስችሉባቸው ሁኔታዎች ሊፈጠሩ ይችላሉ። ሰዎች ዝናብ በሚዘንብበት ጊዜ ወደየመጠለያቸው ወደየአካባቢያቸው ይገባሉ። ይህንን መነሻ ተደርጎ ለወንጀል ፈጻሚዎች ምቹ ሁኔታ የማግኘት አጋጣሚ ስለሚጨምር ሰውም ሲተኛ ስለሚጫጫ ወይም ደግሞ የተለዩ ሁኔታዎች ለማዳመጥ አሁን ዝናብ በሚኖርበት ጊዜ ኃይለኛ ዝናብ ሲሆን አካባቢያቸውን ተኝተውም ቢሆን ለማዳመጥ ለመከታተል ህብረተሰቡ የማያመችበት ሁኔታ ስለሚኖር እነዚህ ሁኔታዎችን የመጠቀም ሁኔታዎች ይኖራሉ። እንግዲህ ክረምት የምንለው በዋነኝነት እነዚህን መነሻ አድርጎ ደግሞ ወንጀል ፈጻሚው ምቹ ሁኔታ ስለሚያገኝ በዚህ ደረጃ ነው የሚኖረው። የመኪና እቃዎችም መኪና ስርቆትም እንደዚሁ የሚጨመር ሁኔታ ይኖራል። በዚህ አጋጣሚ የወንጀል አይነቶች በተለያየ ዘርፍ ነው የመጡ ያሉት። የተለያየ ሲስተማቸውን እየቀየሩ ነው። ሌብነት ጭጋጋማ በሆነና የዝናብ ክረምትን ምክንያት በማድረግ የቤት ሰበራ፣ እንደገና ደግሞ ሌሊት ላይ የተቀመጠ መኪና የዘርፊያ ሰረቃዎች ይከናወናሉ። አንዳንድ ባለ ንብረቶች ንብረቶቻቸውን በተገቢው ቦታና ሁኔታ ሳይያስቀምጡ በመቅረታቸው ምክንያት ለወንጀል ሲጋለጡ ይስተዋላሉ። እንደዚህ አይነት ወንጀል እንዳይፈጸምባቸው ምን አይነት የወንጀል መከላከል ተግባር ያከናውናችሁ ነው ስንል ያነጋገርናቸው የጥበቃ ኃላፊና አስተባባሪዎች የሚከተለውን ብለውናል። የኛን ቋሚ የጥበቃ ሰራተኞች በውስጥና በውጭ የፓርኪንግ ሰራተኞች በሁለት ከፍለን መድበን እያሰራን ነው። የውስጥ ማለት የተቋሙን ሰራተኞች የሚቆሙበት ሰፊ የሆነ በግምት እስከ 80 መኪና የሚያቆም የተቋሙ ሰራተኞች ፓርኪንግ አለው በበር ቁጥር 5 መግቢያ በስተግራ በኩል ማለት ነው። እዛ ጋ 24 ሰዓት የሚሰሩ ሁለት የጥበቃ ሰራተኞችን መድበን እኛም በሁለት ሰዓት በአራት ሰዓት ልዩነት በፓትሮል ቼክ እያደረግን እያረጋገጥን የምንጠብቅበትን የስራ አሰራር ነድፈን በመስራት ላይ እንገኛለን። የውጭ ደግሞ ታካሚዎች ሊሆኑ ይችላሉ፣ የታካሚ ቤተሰቦች ሊሆኑ ይችላሉ፣ ጠያቂዎች ሊሆኑ ይችላሉ። የውጭ መቆሚያ ፓርኪንግ ላይ ክፍለ ከተማ ወይም ወረዳው አደራጅቷቸው ዩኒፎርም ለብሰው የሚሰሩ ጥበቃዎች አሉ። እኛ በፌዴራል ፖሊሶችም አሉ፣ ግቢያችን ውስጥ ፌዴራል ፖሊስ ተመድበው እዚህ የሚሰሩ ፌዴራል ፖሊሶች አሉ። አዲስ አበባ ፖሊስም አለ እዚሁ ሮንድ እያደረጉ በትብብር ነው የምንሰራው ከእነሱ ጋር። እስካሁን የምንጠራጠረው ጸጉር ልውስ ሰው ሲመጣ እነሱ ፌዴራል እዚህ ግቢ ውስጥ አሉ ተመድበው የሚሰሩ እና አዲስ አበባ ፖሊስም ሁልጊዜ ሮንድ ያደረጉናል። የጥበቃው ሁኔታ ከሌ ማንበር ላይ ነው አለው አንደኛ በር ሶስተኛ በበር ቁጥር አላቸው። በያዝነው የክረምት ወቅት ከተፈጸሙት ወንጀሎች መካከል በጉልሌ ክፍለ ከተማ ወረዳ 9 ሸጎሌ አካባቢ የተከሰተውን የመጋዘን በር ቁልፍ ገንጥሎ ስርቆት ተጠቃሽ ነው። በዕለቱ 6 የሚደርሱ ተጠርጣሪዎች ከክረምቱ ጋር የሚመጡ ክስተቶችን ተጠቅመው ባለንብረቱ አገራማን ብሎ የቆለፈውን የመጋዘን በር አባሪ ተባባሪ በመሆን በውድቅት ሌሊት ገንጥለው ከወሰዱ በኋላ ለመሸጥ ሲደራደሩ በህብረተሰቡ ጥቆማ በህግ ቁጥጥር ስር መዋላቸው ተገልጿል። ፖሊስም በጉዳዩ ላይ ማስረጃዎችን በማሰባሰብ በተጠርጣሪዎች ላይ ክስ እንዲመሰረት ተደርጓል። አንድ የግለሰብ መጋዘን ውስጥ ገብቶ የተለያየ ጣቃ ጨርቅ የዋጋ ግምቱ ወደ 382,000 የሚያወጣ
ከወሰዱና ከሸጡ በኋላ የግል ተበዳይም አቤቱታ ካቀረበ በኋላ ከነ ተጠርጣሪዎች ይዘን ምርመራ የጀመርንበትና ምርመራ መዝገቡንም አጣርተን ለክፍሉ አቃቢ አቅርበን ውሳኔ ለማሰጠት ሂደት ላይ ነው ያለነው። አጋጣሚዎችን በመጠቀም የሚፈጸሙ ወንጀሎችን ለመከላከል ከጸጥታ ካሉ የሚጠበቀው ዝግጅትና የህብረተሰቡን ሰላም የማስጠበቁ ኃላፊነት ከወትሮ የተለየ ስልት የሚያስፈልገው ነው። በመሆኑም የጉለሌ ክፍለ ከተማ ፖሊስና አመራሮችም አጋር አካላትን በማስተባበርና በማዋቀር በክረምት የሚፈጸሙ ወንጀሎችን ለመቀነስ እየሰሩ ይገኛሉ። በዋነኝነት ህብረተሰቡን የጸጥታ ባለቤት ማድረግ ነው። ህብረተሰቡ እነዚህ ሁኔታዎች በሚኖሩበት ጊዜ ምን አይነት የመከላከል እርምጃ ማድረግ አለበት የሚለውን ነገር ነው ግንዛቤ ማስጠጥ ነው። ይሄ እንግዲህ የተለያዩ መድረኮች የመፍጠር ይሆናል። ቤት ለቤት ግንዛቤ ማስጨበጥ ይሆናል። የተለያዩ የሻይቡና መድረኮችን የመፍጠር በእነዚህ ሁኔታዎች አሁን ደግሞ በዚህ አመት በተጀመረው የማህበረሰብ አቀፍ የገለልተኛ አማካሪ ምክር ቤት የማህበረሰብ አቀፍ ፓትሮል ቅኝት እነዚህን በመሳሰሉት ወደ ህብረተሰቡ ቀርቦ ከወንጀል ምቹነት ከአካባቢው በተደጋጋሚ ከሚፈጸሙ የወንጀል አፈጻጸም ዘዴዎች ጋር በመነሳት የተለያዩ የግንዛቤዎች መስጠት ነው አንደኛው ነገር። ሁለተኛው ነገር ያው በፓትሮል የስምሪት ማለት የፖሊስ አባሎችን የስምሪት አቅጣጫ በመያዝ የስምሪት ካርድ ተለዋዋጭ በማድረግ የትኞቹ ወንጀሎች የት አካባቢ ይፈጸማሉ፣ እንዴት ልንከላከላቸው እንችላለን በሚል ተለዋዋጭ ስምሪት ካርድ በማውጣት የተሽከርካሪ የፓትሮል ስምሪት ቅኝት በማድረግ አባሎችን በነዛ የወንጀል ስጋት ባለባቸው ቦታዎች ላይ በመመደብ ይህንን ለመከላከል የሚደረጉ ስራዎች እየተከናወኑ ይገኛሉ ማለት ነው። የገለልተኛ አማካሪ ቡድን ሰብሳቢ ሻምበል ብርሃኑ ወልደ ሰንበትና የፖሊስ ድጋፍ ሰጪ ሰላም አስከባሪ አቶ አባይ ካሳ በበኩላቸው ከፖሊስ ጋር ተቀናጅተው እየሰሩ መሆኑን ገልጸዋል። በክረምት ወቅት እንደሚታወቀው ብዙ ወንጀሎች የሚበራከቱበት ወቅት ነው። በዝናብ በክረምት ላይ ዘረፋዎችም የተለያዩ ወንጀሎች ይከናወናሉ። ይህንን ለወደፊት በዚህ በክረምት ውስጥ ህብረተሰቡ ለዚህ ለዘረፋ እንዳይጋለጥ እኛም የአማካሪ ምክር ቤት ኮሚቴ አባላት ከህብረተሰቡ የኮሚኒቲ ጋር በመተባበር ህብረተሰቡን ነቅቶ እንዲጠብቅ እያንዳንዱ ራሱን እንዲጠብቅ በየጊዜው ንቃት ህሊናውን ከፍ እያደረግን ያለ ነው። ህብረተሰቡን እያደራጀን ነው። በተገኘው አጋጣሚ ሁሉ በድርም ስብሰባ ላይ እየተገኘን በዚህ በክረምት ወቅት አስፈላጊው ጥንቃቄ እንዲያደርግ ህብረተሰቡ በእያንዳንዱ እርስ በርሱ እንዲጠባበቅ ጎረቤቱ ማን ከማን ጋር እንዳለ፣ ተከራይም ደግሞ ማን አዲስ ተከራይ እንዳለ፣ ምን አዲስ ሰው እንዳለ፣ ጠጉረ ልውጦችም ካሉ እነዚህን በንቃት እንዲጠብቅ ለህብረተሰቡ እንትን እየሰጠ ነው። ራሱን እንዲጠብቅ አስፈላጊውን ንቃት እንዲያገኝ ተሳትፎን ከፍ እያደረግን ያለ ነው። ያው በእኛ በኩል እንግዲህ እንደ ሰላምና ጸጥታ እና እንደ ፖሊስ አጋዥ ኃይልነት የአካባቢውን ህብረተሰብ በማስተባበር ነክቶ እንዲጠብቅ ማለት ነው፣ ከዝርፊያም ከሌብነትም ይህን ነገር ተክተን እየሰራ ነው ማለት ነው። ከፖሊስ ጎን ሆነን ያው ፖሊስ እንደምታየው በሀገራችን ጉዳይ ላይ ተደራራቢ የስራ ኃላፊነት አለበትና ህዝቡ አሁን ከፖሊስ ጋር እጅና ጓንት ሆኖ እየሰራ ያለበት ሂደት አለ። ለምን እቺ ሀገር የሁላችንም ነች። ሁላችንም ፖሊስ ሆነን ሀገራችንን መጠበቅ ስላለብን ሌቦችም ዘራፊዎችም የሚቀጡበትን ነገር እያደረግን ነው ያለ ነው ማለት ነው። ፖሊስ ወንጀልን ለመቀነስና ለመከላከል በሚያደርገው እንቅስቃሴ የህብረተሰቡ ሚና ከፍተኛ ድርሻ አለው። ምክንያቱም አጥፊዎችና ወንጀል ፈጻሚዎች የሚወጡት ከህብረተሰቡ ነው። ከቅርብ ጊዜ ወዲህ ህብረተሰቡ ወንጀል ፈጻሚዎችን እየያዘ ለፖሊስ እያስረከበና አካባቢውን ነቅቶ እየጠበቀ ይገኛል። በተለያዩ ሁኔታዎች ውስጥ ጥሩ የሚባል ነው። ነገር ግን መሻሻል የለባቸው ሁሉም ነገር ሁሉም ጥሩ ነው የሚል ነገር ማለት አይደለም። መሻሻል የሚገባቸው ነገሮች አሉ። ከቀጠና ቀጠና ከአካባቢ አካባቢ ይለያያል። የህብረተሰቡ ተሳትፎ አንዳንዱ ቀጠና ላይ በጣም የተሻለ ተብሎ በዛው ልክ ደግሞ ወንጀል የሚቀንስባቸው አካባቢዎች አሉ። አንዳንዱ ደግሞ ከግንዛቤ እጥረትም ከተወሰኑ ሁኔታዎችም አንጻር የሚቀሩ ነገሮች አሉ ማለት ነው። በየቀጠናው የማህበረሰብ አቀፍ ኦፊሰር አለ። ያ ከዛ ማህበረሰብ አቀፍ ፖሊስ ጋር ተቀናይቶ ከመስራት ጋር ተያይዞ ያሉ ስራዎች በሚፈልገው መጠን የማይንቀሳቀስበት ሁኔታዎች አሉ። የተሻሉ ደግሞ ሆኖ የሚንቀሳቀሱበት አለ። ይሄ እንደየቀጠናው ተጨባጭ ሁኔታዎች የሚለያዩ
ናቸው። ስለዚህ ይሄን የማድረግና የመከታተል ስራዎች ናቸው ያሉት። የኛ ያካባቢያችንን ህብረተሰብ በዚህ አጋጣሚ ላመሰግን ወዳለው ለምንድን ነው ለፖሊስ ለመተባበር ያላቸው ዝግጁነትና ይሄ ሊብነትን ለማጥፋት የሄርንበት አካባቢ በጣም ጥሩ ነገርና በገንዘብ በማቴሪያል በድጋፍ የሚያደርጉ ባለሀብቶችም ግለሰቦችም አሉ ማለት ነው። ያካባቢ ህብረተሰብ አንዱ ካልደረሰበት በአንዱ ላይ አይሆንም ነበር ማለት ነውና አካባቢያችንን ጥበቃ የቅጥር ጥበቃ ስናስደርግ የነበረው እናቶቻችን ወደ ቤተክርስቲያን ለሊት ወደ መስጊድ ሲሄዱ ብዙ ጊዜ ዘረፋ ይከናወንባቸው ነበር። ያ በራስ ላይ ሲደርስ ህብረተሰቡ ወጣቱም አሮጊቱ ሽማግሌም ሁሉ ህብረተሰቡ በአንድ ላይ በጋራ በመሆን አሁን ድጋፍ እየሰጡን ነው። ወራይ ክፍያ ወደ 21 ነው በእኛ አካባቢ ላይ የቅጥር ጥበቃ እየቀጠር ነው። ስለዚህ ያንን ወራይ ክፍያ ለመክፈል እንዴ ዛሬ ለምን አትቀበሉንም የሚል ሁሉ ሐሳብ አስተያየት ሁሉ ይሰጡን ከሰላምና ጸጥታውን ለማስተበቅ በጋራ የሀገራችንን ጠንክረው ህብረተሰቡም እየረዳን ስለሆነ በዚሁ አጋጣሚ ላመሰግን ፈልጋለሁ ህብረተሰቤን ማለት ነው። ማህበረሰቡ ከአምናው ዘንድሮ በረምብ በተሻለበት መንገድ የኔነት ስሜት ተሰምቶት የፖሊስን ስራዎች የፖሊስን የሚያስፈልጋቸውን ወይ ደግሞ ፖሊስ የማይደርስበት ቦታዎች ላይ ማህበረሰቡ ራሱ ነቅቶ የራሱን አካባቢዎችን እየጠበቀበት ያለበት ሁኔታዎች ናቸው ያሉት ማለት ነው። እና ወንጀል የሚፈጸሙትንም አካላት እጅ ከፍንጅ እስከነ ማቴሪያላቸው ይዞ በመምጣት ወንጀለኞችን በህግ እንዲጠየቁ የማስደረግ ስራዎች ምስክርነት ቃል እስከ መስጠት ድረስ እየደረሱ ያለበት ሁኔታዎች ናቸው እና ያለው በረምት ከፖሊስ ጎን የቆሙበት ሁኔታዎች ናቸው አሁን እየተፈጠረ ያለው ማለት ነው። አንዳንድ ጊዜ ጥቂት ሰዎች ወንጀል በራሳቸው ላይ ተፈጽሞ ካላዩ በስተቀር ቀድመው ራሳቸውን ከወንጀል ለመከላከል ትኩረት አይሰጡም። በዚህም ምክንያት ወንጀልን ለመቀነስ በሚደረገው የተግባር እንቅስቃሴና ወንጀል ፈጻሚዎችን አሳልፎ ለህግ ለመስጠት ስለማይተባበሩ ተግዳሮቶች እንደሚያጋጥሙ ተጠቅሷል። አንዳንድ ሰው ለሰላም ያለው ዋጋ ዝቅተኛ ነው። ለኛ ለኢትዮጵያውያኖች ደግሞ ትልቁ ሀብታችን ሰላም ነውና ለሰላም በሰላም ወጥቶ የመግባትን ፍላጎት ከራስ ተነሳሽነት ወጣቱን በመምከር ቤተሰብ አንዳንድ ሰዎች ይሄ የተለያየ ሱስ ውስጥ የሚገቡ ወጣቶችን የመገሰጽ የመምከር የማረጋጋት ነገር ማድረግ አለበት። ትንሽ ተግዳሮቶች የሚገጥሙ እነዚህ ናቸው። ወጣቶቹ አንዳንድ ቦታ ላይ ከዚህ ጋር ተነሱ ስንላቸው የማይነሱበት አግባብ አለ። እነሱን ተመክቶ ከሌላ አካባቢ የመጣ ዝርፊያ ቅሚያ በዛ ቦታ ላይ ይከናወናልና ያው የነሱንም ስም ለመጠበቅ ወጣቱን የምንመክርበትና ያው አንዳንድ እንደዚህ አይነት ተግዳሮቶች ይገጥሙናል ማለት ነው። አንድነት ኃይል ነው። ስለሆነም ማህበረሰቡ ለወንጀል ተጋላጭ እንዳይሆን ለጸጥታ አካሉ የሚያሳየውን ተባባሪነትና አጋርነት አጠናክሮ መቀጠልና ለንብረቶቹም ተገቢውን ጥበቃና ክትትል ሊያደርግ ይገባል። ከአየሩም ጸባይ ጋር ተያይዞ ይሁን ከሌሎችም ሁኔታዎች ጋር የሚፈለጉ ዋና ዋና ሁኔታዎች ለወንጀል ፈጻሚዎች ምቹ ሁኔታ ለመፍጠር ነው። ይህ እንግዲህ ሌሊት አካባቢው ጨለማ ከሆነ ማብራት ሊሆን ይችላል። አካባቢው ጥሻማ ለወንጀለኞች መሸሸጊያ የመሳሰሉት ከሆነ ደግሞ እሱን መመንጠር ማስተካከል ይሆናል። ማህበረሰቡ ሁሉም በየቤቱ ራሱን የሚጠብቅበት እያንዳንዱን አምፖል እያንዳንዱን መብራት በየበራፉ የሚያበራበት መንገድ ከቤታቸውም በሚወጡበት ሰዓት ደግሞ ሲወጡ ቤቱ በየመኖሪያ ቤታቸውን በረንብ መቆለፋቸውን ማረጋገጥ ያው ከዚህ በፊት የነበረው ነገር ፖሊስና ህብረተሰብ አንድ ላይ የማይሆንበት ጉዳይ ነበር። አሁን ግን አንድ ላይ ተጠናክሮና አብሮ ለሀገሩ መስራት እየለፋ ያለ ለህብረተሰቡ እየጠበቀ ያለ ፖሊስን የማገዝ የህብረተሰቡ የወጣቱ በአንድ ላይ በጋራ ሆኖ አካባቢውን ማለት ነው ከተለያዩ ይሄ ሀገር አፍራሽ ከሆነ መልእክቶች ሀገር አፍራሽ ከሆነ ጥቃቶች የመጠበቅ የሁሉም ኃላፊነት ግዴታ አለበት። አካባቢያቸውን ንቁ ሆኖ እንዲጠብቁና ንብረታቸውን እንዲያስጠብቁ በተቻለ መጠን ችግር ደግሞ ሲፈጠር ወደ ፖሊስ ጣቢያ ቀርቦ እንዲያመለክቱ የሚል ሀሳብ አለኝ። የተከበራችሁ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ እያንዳንዱ ባለ ንብረትም ሆነ የህብረተሰብ ክፍል የክረምቱን ወቅት ተከትሎ የሚፈጸሙ ወንጀሎችን ለመከላከል የአካባቢንና የድርጅት ጥበቃዎችን አጠናክሮ በመቅጠር የአካባቢን ሰላምና ጸጥታ በመጠበቅ ለጸጥታ አካሉ ድጋፍ መስጠት ያስፈልጋል እያል የዛሬውን መሰናዶ በዚህ ቋጭን። ሰላም።
ክቡራትና ክቡራን ተመልካቾቻችን የለቱ የአዲስ ፖሊስ ፕሮግራሞች በዚሁ ይጠናቀቃሉ። አብራችሁን ስለነበራችሁ ስለተከታተላችሁን እናመሰግናለን። በቀጣዩ ሳምንት በሚኖረን የአዲስ ፖሊስ ፕሮግራም በድጋሚ እስከምንገናኝ ተነስተል። سلام سبقوا مالو كلنا فتح اتاكل عليو كلنا سلام سلام سبقوا